ሳይኮሎጂስት እና የስነ ልቦና መምህር ኡስታዝ ጫላ አወል
በመቀጠል የምስክር ወረቀቱን የሚወስዱልን ኢኮኖሚስት እና የምጣኔ ሀብት ባለሙያ የሆኑት ኡስታዝ ጫላ አወል። الله اكبر سمع الله የመጨረሻው ተሸላሚያችን የተለያዩ ጽሁፎችን ሲያበረክቱልን የነበሩ ደራሲና ጸሐፊ ኡስታዝ ጫላ አወል። ወይ ኡስታዝ ሌላው ምን ይስራል? ሌላው ምን ይስራል? እሺ በመጨረሻም እንግዲህ ኡስታዝ ጫላ አወል እንዲሸለሙ ትልቅ ጥረት ሲያደርግ የነበረ አንድ ግለሰብ አለ። እሱን ምን ጠራበት ሰዓት ምን ልገኘው? ይሄ ሰው ዶክተርና ሐኪም ነው። ኡስታዝ ጫላ አወል Subscribe button, Tony Nay, and the Mother Kiss. Tony Nay!